አደይ አበባ የሚፈካው እንደ ሌሎቹ አበቦች ወይ ኮለሌሊት ወይ ከሰዓት በኋላ ጧት ነው። ልክ ቀኑ ሲጀምር ነው የሚፈካው። ይሄ ራሱ ትልቅ ሚኒንግ አለው እና ትልቅ ትርጉም አለው ለኛ። ያሉት እንዳይመጣ የትንቢቱ ጊዜ በዘር ተነካክሰን ባክነን እንዳንቀር በመጥፎ ኑዛዜ ይዞ ከማይለቀን ከያዘን አባዜ ከአምላክ ብንታረቅ ይሻለናል ዛሬ አፍርቶ እንድናየው የነገውን ፍሬ። ሽታው ያማረ ከዛ ያውዳመት መልክ የሚያሳየን በአለም የሌለ በጣም በጣም የሚገርም በአል ያለን እኛ ነን። ያ ነገር አንዳንድ ሰዓሊዎችን ወደ ትልቅ ሰዓሊነት ያመጣ ነው። ስለዚህ እንቁጣጣሽ ለኢትዮጵያ ሰዓሊዎች ትልቅ አስተዋጽኦ ያደረገ ነው። ሰው ቤት ማናውቀው ጋር እንሄድም የምናውቀው ጋርና ምናከብረው ጋር ያም አንዱ ነው። ማቸም አረሳህም መስከለተ ሞቲ ለእናትና ለአባቴ ብቻ ነው የምሰጠው። ውጪ ግን ስሜት ያስገድዶኝ በሰጠውባቸው አመቶች ትዝ የሚለኝ የቀበቶ ሜኑ መርጬ ስገረፉ። አይ ሚኪ እዚህ ላይ ተካ ነው የሚመስለው። ሚኪ ቢሆንም እንግዲህ የራሴ ልናገራለሁ። አቤት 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 ገና ነው አበባ የሻይ ባደያ አበባ መስከረም